እሺ አመሰግናለሁ ስሜ መኳንንት ሽካባው ይባላል የተማርኩት የትምህርት ባክግራውንድ በስፖርት ሳይንስ የመጀመሪያ ዲግሪ አለኝ አዲስ አበባ ዩኒቨርሲቲ በሁለተኛ ዲግሪ ኮቺንግ ኤንድ ቴራፒ ሳይንስ ወይም በአማርኛ ስልጠናና ህክምና ሳይንስ ሀረማያ ዩኒቨርሲቲ ተምሬያለሁ የስራ ልምዴ ወደ 14 ዓመት ይሆናል ዲላ ዩኒቨርሲቲ ሐዋሳ ዩኒቨርሲቲ አሁን ደግሞ በጎንደር ዩኒቨርሲቲ በረዳት ፕሮፌሰርነት እየሰራሁ እገኛለሁ ከዚህ በተጨማሪ ግን ብዙ ስልጠናዎችን ወስጄ ብዙ ተማሪዎችን አፍርቻለሁ አሰልጥኛለሁ ለምሳሌ አሁን እንደ ዓላማ አድርገን ወደዚህ ቪዲዮ የመጣንበት የፊዚካል ፊትነስ ትሬኒንግ አሰልጣኝ ነኝ ስለዚህ በፊዚካል ፊትነስ ትሬኒንግ ያሰለጠንኳችሁ ብዙ ልጆች አላችሁ ብዙ ቪዲዮ የምትጠይቁኝ ስለዚህ በዚህ በኢትዮጵያን ፔጋሰስ በሚል የዩቲዩብ ቻናል ማግኘት ትችላላችሁ ብዙ ነገሮችን እንሰራለን ማለት ነው የአካል ብቃት እንቅስቃሴን በትንሹ ለመግለጽ የአካል ብቃት እንቅስቃሴ በእንግሊዘኛው ፊዚካል ፊትነስ ትሬኒንግ ይባላል ፊዚካል ፊትነስ ትሬኒንግ የሚሰራው እንግዲህ ለብዙ ዓላማ ነው አንደኛው ጤናን ለመጠበቅ ሁለተኛው የስፖርታዊ ፐርፎርማንስን ወይም ደግሞ አቅምን ለማሳደግ እና ሶስተኛው ደግሞ ሰዎች ከጉዳት ለማገገም ወይም ደግሞ ለሪሃብሊቴሽን ፐርፐስ ይጠቀሙበታል እና እነዚህን ዓላማ አድርገን ብዙ እንቅስቃሴዎችን እንሰራለን ብዙ ፕሮግራሞችን እንሰራለን በዚህ በኢትዮጵያ ፔጋሰስ ዩቲዩብ ቻናል ከዚህ በተረፈ ግን ትንሽ የአካል ብቃት እንቅስቃሴን የምንሰራባቸውን መንገዶች ከሰዎች ትንሽ ግራ መጋባት ስላለባቸው ሶስት ነገሮችን ላብራራ የአካል ብቃት እንቅስቃሴ የሚሰራው ፊዚካል አክቲቪቲ በመስራት ስፖርት በመስራት እና ኤክሰርሳይዝ በመስራት ነው እነዚህ ስፖርት ፊዚካል አክቲቪቲ እና ኤክሰርሳይዝ ብዙ ሰዎች ግራ ይጋቡባቸዋል ትርጉማቸው ለምሳሌ አንድ ሰው ኤክሰርሳይዝ ሰርቶ ስፖርት ሰርቼ መጣሁ ይላል ስፖርት ማለት ትርጉሙ ኮምፒቲቲቭ ፎርም ኦፍ ፕላይ ነው ወይም ደግሞ ውድድራዊ ነክ የሆነ እንቅስቃሴ ስፖርት እንለዋለን እና ሰዎች የራሳቸውን ብቻቸውን ሩጠው ወይ ፊዚካል ፊትነስ ሰርተው መጥተው ስፖርት ሰርቻለሁ ይላሉ ዊዛውት ውድድር ወይም ደግሞ ምንም አይነት ውድድር ሳያረጉ ፊዚካል አክቲቪቲ ማለት ኤኒ ሙስክሎስኬለታል ሙቭመንት ወይም ደግሞ ማንኛውም የመስላችንና የስኬለታል ሲስተም ቅንጅት በነርቭ ሲስተም ቅንጅት የሚንቀሳቀስ ማንኛውም የሰውነት እንቅስቃሴ ምንድነው ፊዚካል አክቲቪቲ ይባላል ለይተን እንድናቃቸው ነው ኤክሰርሳይዝ ምንለው አንድ ሰው ፕላን አድርጎ እቅድ አውጥቶ ስትራክቸርድ በሆነ ፎርም በተጻፈ ብሉፕሪንት ይዞ ለዓላማ የሚሰራው ዓላማው ለምሳሌ ቅድም እንደነገርኳችሁ ጤናን ለመጠበቅ ከህመም ለማገገም ለሪሃብሊቴሽን የስፖርታዊ ፐርፎርማንስን ወይም አቅምን ለመገንባት የምንሰራው እቅድ ያለው አካላዊ እንቅስቃሴ ከሆነ እሱ ኤክሰርሳይዝ እንለዋለን ስለዚህ ቅድም እንደነገርኳችሁ የዚህ ቪዲዮ ዓላማ ኢትዮጵያን ፔጋሰስ በሚል የዩቲዩብ ቻናል አካል ብቃት እንቅስቃሴ እንሰራበታለን አካል ብቃት እንቅስቃሴ ስንሰራ ደግሞ አቅደን ነው የምንሰራው አቅደን የምንሰራው የአካል ብቃት እንቅስቃሴ ከሆነ ምን እንለዋለን ኤክሰርሳይዝ ነው እንለው ስለዚህ ከኔ ጋር ከዚህ በኋላ የምንሰራው ማንኛውም አይነት እንቅስቃሴ አካል ብቃት እንቅስቃሴ ኤክሰርሳይዝ ነው ማለት ነው ምክንያቱም አቅደን ስትራክቸር ዳርገን ዓላማ ሴት አድርገን ነው የምንሰራው ስለዚህ አካል ብቃት እንቅስቃሴ ስሩ ኤክሰርሳይዝ እንሰራለን ማለት ነው ስለዚህ ልጆች ከኔ ጋር ካሁን በፊት የተማራችሁ በእኔ ያለፋችሁ የኔ ቪዲዮ የምትፈልጉ እዚህ በኋላም የኔ ቪዲዮ ፈልጋችሁት ማግኘት የምትችሉት በዚህ በኢትዮጵያ ፔጋሰስ በሚል የዩቲዩብ ቻናል ነው እና እንቀጥላለን ማለት ነው